Bisrat Sport. Bisrat FM and the 200 band. Come on, Surab Dil Kaligar, Bumat Babak. Bisrat Sport. አርማጆቻችን ብስራት ስፖርትን እየተከታተላችሁ ነው። መንሱር አብዱልቃኒ ነኝ። ዘላለም ሙላቱ ስቱዲዮ አለን። ወጋገን ባንክ፣ ፍቅሩሃ ራይድ ትራንስፖርት፣ አያ ታክሲዮ ማህበር እስከ ራስ አድረስ አብሮን ቆይታ ያደርጋሉ። ወደ ደደን ሳንቾ እስቲ ያሰልቹ ዝውውር አሁን ፎይታ ያገኘ ይመስላል። ምናልባት ተጠናቀቀ ብለን እንደ ቀደም ሲል እንደገለጽከው ዩሮ 2020 ከተጠናቀቀ በኋላ ተጫዋቹም ወደ ዩናይትድ ከመጣ በኋላ ነገሮችን ፍጻሜ ካደረሰ በኋላ ተጠናቀቀ ብሎ ማውራት ይችላል። እስቲ ድርድሩ እንዴት ተጠናቀቀ የሚለውን ሂደቱ አሰልቺ ነበር። አሰልቺነቱ ደግሞ የራሳቸው የማንቸስተር ዩናይትድ ደጋፊዎች ሳይቀሩ ስለዚህ ዝውውር ወሬ መስማት አልፈልግም እስኪሉ ድረስ ዛሬ ሊሆን ነው ይባላል፣ ነገ ከሸፈ ይባላል። ዛሬ ዩናይትድ ይሄን ያህል አቀረበ ይባላል፣ ነገ ቦሩሲያ ዶርትሙንድ ውድቅ አደረገ ይባላል። በየዕለቱ መስኮት በተከፈተ ቁጥር የሳንቾና የማንቸስተር ዩናይትድ የዝውውር ወሬ አየሩን ሲሞላው አንዱን ሲያጣብቦ ቆየ። ይሄኛው አሁን ያበቃው 2020-21 የውድድር ዘመን ለማንቸስተር ዩናይትድ በዩሮፓ ሊግ ፍጻሜ ላይ መድረስ ቢችልም አጨራረሱ ግን አላማ አይደለም። የዋንጫ አሸናፊ ሆኖ ስላላበቃ የዩናይትድ ደጋፊዎችና አሰልጣኞቹም ቁጭት ውስጥ ገብተው ነበር። በሚቀጥለው አመት ታዲያ እንደዚህ አይነቱ አጋጣሚ ላይ አሸናፊ ሆኖ ለመገኘት ዩናይትድ ጎዶሎን ሞልቶ መመለስ አለበት የሚለው ቁርጠኛ ሐሳብ በአሰልጣኝ ኦሌ ገነር ሶልሻየር እና በረዳቶቹ ሁሉ የታመነበት ነበር። በዩሮፓ ሊግ ላይ ተሸነፉ፣ ዋንጫውን አጡ፣ ወደ ሀገራቸው ወደ ከተማቸው ተመለሱ። በሰዓታት ውስጥ ዘላለም በሰዓታት ውስጥ ስብሰባ ተቀመጡ። ቆይ ነገ ተነጎዲያ ከሳምንት በኋላ እንወያይበታለን፣ አሁን በቃ ሲዝኑ አልቋል ረፍትና አርግ የሚል ቅንጦት አልነበራቸው። በስብሰባው ላይ ኦሌ ገነር ሶልሻየር ዋናው አሰልጣኝ ከረዳቱ ማይክ ፌለን በካሪንግተን የክለቡ የዝውውር የተጫዋቾች ዝውውር ጉዳይ የሚመለከታቸው አካላት በተገኙበት አንድ ቁርጥ ላይ መድረስ አለብን በሚል ተወያዩና በዚህ ድምዳሜ ላይ ደረሱ። ጄደን ሳንቾ የግድ መዘዋወር አለበት የሚል ሶልሻየር ከዛ በኋላ ያለውን ነገር አይመለከተውም። ውሳኔውን ሰጥቷል፣ ለሚመለከተው ክፍል አስተላልፏል። ተደራድሮ የተጠየቀውን ገንዘብ ከፍሎ ተጫዋቹን ወደ ኦልትራፎርድ ማምጣት የሌላው ስራ ነው። አሰልጣኙ ይሄን እፈልጋለሁ የዚህ የዝውውር ወቅት ቀዳሚ ኢላማ የሱ ነው ብሎ ብቻ ማሳወቅ ነው ያለበት። ይሄ ነገር ግን ለዛ ሽንፈት ለቪያሪያል ሽንፈት ብቻ አይደለም፣ በቪያሪያል ስለተሸነፉ ብቻ የሆነ ሳይሆን በመላው የውድድር ዘመኑ እዚህ ቦታ ላይ የነበረውን ቀዳዳ በአዲሱ ሲዝን ደግሞ መድፈን አለብን ከሚል ተነሳሽነት ከአምና ይልቅ ዘንድሮ ወይ ከዘንድሮ ለከርሞ ቡድኖች የተሻለ ጥንካሬ ይዘው እንዲመጡ አሰልጣኞች ይሰራሉ እነሱ እስካልተሰናበቱ ድረስ እና የዚህ ሂደት አካል ተደርጎ ነው የሚወሰደው። ዘላለም ከተጠናቀ ካለፈው ሲዝን ለሚቀጥለው የውድድር ዘመን የተሻለ ማንቸስተር ዩናይትድን ለማየት ቅድሚያ መስጠት ያለብን የትኛው ቦታ ነው በሚል የሳንቾ ለይተዋል ቁጥር 1 ነው እንጂ ዩናይትድ ሌሎች ቦታዎች ላይ ተጫዋች ያስፈልገው ማለት አይደለም። ያው የቫራንን ዝውውርም እየሞከሩም ያሉት
ራፋኤል ቫላን ከሪያል ማድሪድ ሪያል ማድሪድም ፍቃድ ሰጥቷል መደራደር እንዲችል ተጫዋቹ ከማንቸስተር ዩናይትድ የማል ተከላካይ ስለ ኬራን ትሪፒዬ የቀኝ መስመር ተከላካይ ተቀያሪም ቢሆን ወሬዎች አሉ ሌሎችም ሊኖሩ ይችላሉ ግን ቅድሚያ የትኛውን እንስጥ በሚለው በሶልሻየር ሰብሳቢነት የተደረገው ያ የካሪንግተን ስብሰባ ሐሙስ ግንቦት 19 ቀን ይህንን ውሳኔን ያሳለፈ ጀደን ሳንቾ ይምጣል እንግሊዛዊ ነው ይሄ ልጅ ጃማይካ ዝርያ ያለው የለንደን ልጅ ነው ማንቸስተርን ያውቀዋል ከተማውን ከማንቸስተር ሲቲ ጋር 2 አመት ቆይቷል በዋትፈርድ ጀመረ በማንቸስተር ሲቲ እድገት አሳየ ጋርዲዮላና የሲቲ ባለስልጣናት ከሳንቾ ወኪሎች ጋር ተጫዋቹ እዛው እንዲቀርላቸው ድርድሮች አድርገው ያቀረቡት ነገር ሁሉ ባለመቀበላቸው ወደ ቦሩሲያ ዶርትሙንድ አመራ 8 ሚሊዮን ፓውንድ ነው የሸጠው ማንቸስተር ሲቲ በቦሩሲያ ዶርትሙንድ ታዲያ እንግሊዛዊው ሳንቾ የእንግሊዝ ክለቦች እንኳን እንግሊዛዊ ሆነ ሳትሆንም የተሻለ ብቃት ካሳየ አይናቸው ውስጥ ገባለ ራዳራቸው ምንም የሚስት አይደለም በሳንቾ ላይ ያሳረፉት አይን በመጨረሻ በማንቸስተር ዩናይትድ ስምምነት ከቦሩሲያ ዶርትሙንድ ጋር ያደረገው ስምምነት ወደ ኦልትራፎርድ ለማምጣት በመጨረሻ ተችሏል ማለት ነው። እንግዲህ የመጨረሻ የቀሩት ሂደቶች እንዳሉ ሆኖ ግን መነሻው ያስብሰባ ነው። ባለፉት አመታት ሞክረናል አልቻለም ዘንድሮ ግን ሊሆን የሚችልበት ነገር አለ። ባለፈው አድማጮች ወይ ታዝባችሁኝ ይሆናል እመኑኝ ሳንቾ ዘንድሮ ይጨርሳል አልኩኝ። ስለ ሳንቾ መስማት አንፈልግባላችሁበት ሰዓት ለምን መሰላችሁ? ምክንያቶች ስላሉ የሆነ ትንቢት አይደለም የተለየ አዋቂነት አይደለም ሁኔታዎች አሉ። ድርድሩ ቀላል የሚሆንበት ከአምና ይልቅ ዘንድሮ ሳንቾ ወደ ዩናይትድ ሊሄድ ድርድሩ ሊጨርስበት የሚችልባቸው አሳማኝ ምክንያቶች አሉ። 5 ምክንያቶች ላንሳ። በእነዚህ 5 ምክንያቶች ምክንያት ነው አሁን ለስምምነት የደረሱት። ለምን? አንድ ምክንያት፣ አንድ ቦሩሲያ ዶርትሙንድ ሪስክ ወስዷል። ባለፈው 120 ሚሊዮን ዩሮ ካልቀረበልኝ አለ። ዩናይትድ ያቀረበው ክፍያ ከፍ ያለ ነበር፣ አልቀበልም አለ። ከዛ አንድ አመት በዶርትሙንድ ቆየ። በዚህ አንድ አመት በቆየበት ሲዝን ደግሞ የሳንቾ ብቃት እንደዛኛው አበዘ ይሆነም መቀዛቀዝ አሳየ። በተለይ በመጀመሪያዎቹ ወራት ላይ ይሄ ነገር ቢቀጥል ስለሚቀጥሉ አመት የዛሬ አመት ዋጋ ያወጣልኛል ብለ ያስከውን ተጫዋች እንዴት ዋጋ ቢቀንስብስ? ምክንያቱም የቦሩሲያ ዶርትሙንድ የቢዝነስ ሞዴል ነው ይሄ። አንድ ተጫዋች የሽያጭ ደረጃ ላይ ከደረሰ መሸጥ አለበት። ሻጭ ክለብ ነው ገዢ ክለብ አይደለም እላችኋለሁ። ሪያል ማድሪድ ወይ ማንቸስተር ዩናይትድ አይደለም ቦሩሲያ ዶርትሙንድ። ማድሪድ ወይ ዩናይትድ ቢሆን ኖሮ የሚሸጡት ተጫዋች እየፈለጉት አይሸጡም። ወይ ትርፍ ሲሆን ወይ ቢሸጥ አይጎዳኝም ሲሉ ወይ ደግሞ ይበቃል ወደ ሌላ ክለብ ሂድ አልፈልገውም በሚሉበት ጊዜ ነው ተጫዋቾችን የሚሸጡት። ቦሩሲያ ዶርትሙንድ ግን ትልቁን ተጫዋቸው ቡድኑን እየጠቀመ ነው የሚሸጠው። ልዩነት አለው ገዢና ሻጭ ክለብ። ሻጭ ክለብ የሚጠቀምበትን ይህንን የቢዝነስ ሞዴል ያከብራል። የህልውናው ጉዳይ ስለሆነ ዋነኛው የገቢ ምንጭ አድርጎ ይወስደዋል የተጫዋቾችን ሽያጭ። እና ዋጋ እየቀነሰ እንደሆነ ካየ በሚቀጥለው ዓመትም ሌላ ሪስክ ሌላ አደጋ ውስጥ እንድትገባ አይፈለግም። እና አሁን ማንቸስተር ዩናይትድ ሮጦ ከመጣ ጀደን ሳንቾን ለመሸጥ ቦሩሲያ ዶርትሙንድ ዝግጁ ነበር ከአምና ይልቅ ዘንድሮ። ምክንያት ሁለት፣ ኮንትራቱ በ2023 ነው ቢያበቃው። ልብ በሉ አድማጮች፣ አምና ቢሆን አንድ አመት ተጨማሪ ያለው። አሁን 2021 ላይ ነው ያለው፣ 2 አመት ቀርቶታል ካልን ልክ የዛሬ አመት ባለፈው አመት ቢሆን ኖሮ 3 አመት ቀርቶታል ኮንትራቱ ነው ማለት ነው። ተጫዋች ደግሞ የሚሸጠው ምን ነው? ኮንትራቱ ነው እንጂ ተጫዋቹ ራሱ አይደለም የሚሸጠው። ጉልበቱ እኮ አይደለም የሚሸጠው፣ ኮንትራቱ ነው የሚሸጠው።
ሁሌ ምላለው የባሪያ ሳዳሪ ስሌቨሪ አይደለም ኮንትራክትን ነው የምትሸጥ ኮንትራክት ደግሞ ዋጋው ከፍ ዝቅ የሚለው በተጫዋቹ ችሎታና በኮንትራክቱ ርዝማኔና ማጠር ላይ ተመሰረተ ነው ዋጋው አንድ አመት ቀንሷል ኮንትራክቱ ተጫዋቹ ኮንትራክቱን አላራዘመም ስለዚህ ቦሩሲያ ዶርትሙንድ አሁን አንድ አመት የሚጠብቅበት ቅንጦት የለውም አንድ አመትማ ከጨመረ ወደ ቦስማን ውስጥ ሊገባ እኮ አንድ አመት ነው የሚቀረው ከዛ በኋላ በሚኖሩ ድርድሮች ጥቂት ወራትን ተጫዋቹ አልፈልግም እያለ ድርድሮችን ኦፈሮችን ሁሉ ውድቅ ካደረገ ሸጬ 100 ሚሊዮን ዩሮ አገኝበታለሁ ያለውን ተጫዋች ቦሩሲያ ዶርትሙንድ በሳቤስቲን ሳያገኝ በነጻ ለማንቸስተር ዩናይትድ ሊሰጠው ምክንያት ሁለት ኮንትራቱ 2023 የሚያበቃ መሆኑ ቦሩሲያ ዶርትሙንድ አሁን ባለንበት በዚህ የዝውውር መስኮት ላይ ተጫዋቹን አጣድፎ እንዲሸጠው ያደርጋል። ምክንያት 3 በኮቪድ ወረርሽኝ ምክንያት የእግር ኳስ ገቢ በመቀዛቀዙ የተጫዋቾች ዋጋ ቅናሽ አሳይቷል። በክትባት እና በጥንቃቄም አውሮፓውያን የእግር ኳስ ደጋፊዎችን ወደ ስቴዲዮም ቢያመጡ አሁንም ኮቪድን ይፈሩታል። ያልተገመተ ነገር ሊመጣ ይችላል የሚል ስጋት አላችሁ መንግስታት። በዚህ ምክንያት በ2021-22 የውድድር ዘመን ስቴዲዮሞች እንደቀድሞ ሙሉ ላይሆኑ ይችላሉ የሚል ስጋት አለ በእግር ኳስ ክለቦች ዘንድ። ገቢ ወደ ቀድሞ ቦታው ላይመለስ ይችላል የሚል ስጋት አለ ያስጨንቃቸዋል። ይሄ ነገር ያባንናቸዋል። አሁን ደግሞ የተጠናቀቀው የሂሳብ ዘመን በገቢ ማሽቆልቆል ምክንያት ክለቦች ሁሉ ተንገዳግደዋል። ኢኮኖሚያቸው ተቃውሷል። ቦሩሲያ ዶርትሙንድ በጄደን ሳንቾ ብቻ አይደለም ሌላ ተጫዋችም ሸጦ ይሄንን የሂሳብ መዝገቡን ማስተካከል ይፈልጋል። ለማርሴይ አሁን ለምሳሌ አንድ ተጫዋች ሊሸጥ ጫፍ ላይ ደርሷል። ምናልባትም አልቆ ሊሆን ይችላል። አሁን ተጫዋችን ሸጦ ገንዘብ የሚያገኝበት ገቢውን ከፍ የሚያሳድግበት ሰዓት ነው አሁን ያለው። የግድ አሁን መሸጥ አለበት። ምክንያት አራት ተጫዋቹ ራሱ ቦሩሲያ ዶርትሙንድ በቃኝ ብሏል። በይፋ ደብዳቤ ባያስገባም ይሄንን ፍላጎቱን አሳይቷል። ልክ የውድድር ዘመኑ ሲጠናቀቅ ነው ዘላለም በማንቸስተር ከተማ ቤት መፈለግ ጀመሩ። ያው ቀደም እንዳልነው ከጓደኞች ስላሉት ማንቸስተር ዩናይትድ ውስጥ እና ከተማውንም ስለሚያውቀው እዛ ከተማ አዲስ መኖሪያ ቤት ሲፈልግ ነበር። ገና አልተስማሙም። ድርድሩ እንኳን በቅጡ ወደ መጠናቀቂያው ሳይደርስ ተጫዋቹ በቃ ቦሩሲያ ዶርትሙንድ እዚህ ጋር ይበቃኛል ብሏል። በይፋ ባይሆንም ለክለቡ ባለስልጣናት ተናግሯል ተብሎ ነው የሚታመነው። አስገድደህ አታቆየው። ያውም ሻጭ ክለብ ሆነ እንዴት አስገድደህ ታቆየዋል? አይሆንም። እና አምስተኛው ምክንያት የቦሩሲያ ዶርትሙንድ ራሱ ምናልባት ከሌላው ጋር ሊለያይ ይችላል። ይሄ ምክንያት የራሱ የዶርትሙንድ የቢዝነስ ሞዴል ሌሎች ተጫዋቾች ደግሞ ከታች ቦታውን እንዲተኩ ያዘጋጀ ነው ያለውና እነርሱ አሁን የሚታዩበት ሰዓት ነው። ሌሎችን ያዘጋጃል እነሱን ደግሞ አሳድጎ አጎልብቶ አሳይቶ ባለፈው እንደገለጽኩት በሱቁ መሸጫ ባልኮኒ ላይ ቁጭ ሲያረጋው እና ሌሎች ገዥዎች መጥተው ይሄን ተጫዋች ይያሉ ሲወስዱ ሌሎችን ደግሞ በቦታው መተካት አለበት ያዘጋጃቸው ተጫዋቾች አሉ። ዶርትሙንድ አሁን ለሳንቾ ሽያጭ ዝግጁ ነው ዘላለም። ሳንቾ ስለሄደ ሁሉ ነገር አጣለው ብሎ የሚያስብ ክለብ አይደለም። እነዚህ ምክንያቶችን ካያችሁ መጀመሪያውን ገና ስምምነቱ ሳትሰሙ እነዚህን ከመረመራችሁ ሳንቾ ዘንድሮ ወደ ማንቸስተር ዩናይትድ እንደሚዘዋወር ማመን ትችላላችሁ። የሆነውም ይሄ ነው። አሁን እንግዲህ ዶርትሙንድ ባለፈው የውድድር ዘመን መጨረሻ ላይ ከተጠናቀቀ በኋላ ውድድሩ ድርድር በሚያደርግበት ጊዜ ማንቸስተር ዩናይትድ ካቀረበው ገንዘብ አሁን የሸጠበት ገንዘብ ዋጋ ያንሳል። የ30-35 ሚሊዮን ፓውንድ ልዩነት አለው ዘላለም።
ይሄን ማድረግ አልነበረብኝም ብለው ሳይቆጭ አልቀረም። ባለፈው አመት በሸጥኩት ሳይል አይቀርም። ቀላል ገንዘብ አይደለም ይሄ ያውን በዚህ ወቅት። ሌላው ደግሞ ለማንቸስተር ዩናይትድ አንድ አመት መቆየት ለዩናይትድ ጠቃሚ ሆነ። በ30 ሚሊዮን ፓውንድ ዋጋው መቀነሱ ብቻ አይደለም የገንዘቡ አከፋፈል ራሱ ዶርትሙንድ ባለፈው አመት ከነበረው አቋሙ ላልቶ ነው የመጣው። በድርድር ላይ አከፋፈሉን ስል ሃሪ ማጓየርን ማንቸስተር ዩናይትድ ከሌስተር ሲቲ ሲገዛ 80 ሚሊዮን ፓውንዱን አንዴ እንዲከፍል ነው የተስማማው። ሌስተሮች ይሄ ካልሆነ ወይ ፍንክች አሉ፣ አላ አናደርገውም አሉ። ዩናይትድ ተጫዋቹን በጣም ፈልገውት ስለነበረ እሺ ብለው 80 ሚሊዮን ፓውንዱን አንድ ጊዜ ለመክፈል ተስማሙ። ዩናይትድ ሀብታም ክለብ ነው፣ ገንዘብ አለው ዘላለም። ሻጭ ክለቦች ባህሪያቸውን ቀይረው ነው የሚመጡባቸው። ስፖርቲንግ ሊዝበንም የብሩኖ ፈርናንዴዝን የአድሶን ምንለው እንደ ሁኔታው ተጨማምሮ የሚከፈለውን ክፍያ ሳይሆን የመጀመሪያውን ክፍያ 47 ሚሊዮን ፓውንዱን በአንድ ጊዜ ክፈሉኝ ብሎ ነው የተደራደረው እና ዩናይትድም አንዴ ነው የከፈለው። ለቦሩሲያ ዶርትሙንድ ግን ይሄ አልሆነም። ጀደን ሳንቾ መጥቶ በኦልትራፎርድ የአምስት ዓመት ኮንትራት ሊፈርም ነው የተስማመው። በዚህ መሰረት የሽያጩ ሂሳብ በአምስት ዓመት ተቆራርጦ ነው የሚከፈለው። በየዓመቱ ማንቸስተር ዩናይትድ 17 ሚሊዮን ዩሮ ይከፍላል ለቦሩሲያ ዶርትሙንድ ለመጪዎቹ አምስት ዓመታት ማለት ነው። አሁን 17 ቀጥሎ 17 ቀጥሎ 17 እንደዚህ። ይሄ ደግሞ ያለህን ካሽ እንዳለ እንዳይወስድብህ ያደርጋል። አሞርታይዝ ይደረጋል። ለዩናይትድ ይሄ ጠቃሚ ነው። በቁብ እንደገዛ ይቁጠሩ አይደለ? በሀገራችን የቁብ ባህል ከሱ ጋር ያጠራቅም። እንደ ቁብ ተጫዋቹን አግኝቶታል። መጀመሪያ ቁብ እንደደረሰው ይቁጠሩ። ከዛ ግን በየአመቱ ነው የሚከፍሉ እየቆራረጠ አምስት ጊዜ። አምና ግን ምን ሲል ነበር ቦሩሲያ ዶርትሙንድ? 120 ሚሊዮን ዩሮ እኮ ፊክስድ ፕራይስ ብሎ ነበር፣ አልቀነስም፣ ቁርጥ ነው ዋጋው ብሎ ነበር። የቦሩሲያ ዶርትሙንድ ጉድግትርነት በዚህኛው መስኮት አልነበረም። ሰሞኑን ላልቶ ነው የመጣው። ራሳቸው ዋና ስራ አስፈጻሚው የዶርትሙንዱም ቀለል አድርገው ነው የተደራደሩት። ማንቸስተር ዩናይትድ መጀመሪያ ያቀረበው ትንሽ ከፍ ያለ ገንዘብ ነው። ሰኔ 4 ቀን 78 ሚሊዮን ዩሮ አቀረበ። ዶርትሙንድ አይሆንም ብሏል። ከዛ ግን በሁለተኛው በ85 ሚሊዮን ዩሮ ግን ተስማሙ። ይሁን ይሻሉ በሁለት ሙከራ። ከዚህ በላይ ማንዛዛት አልፈልጉም። እንግዲህ ልብ በሉ ግንቦት 19 ቀን ሐሙስ የተደረገው በካሪንግተን የተደረገው ያ ስብሰባ ለምንድን ነው ከቪያሪያል ጨዋታ በኋላ 24 ሰዓት እንኳን ሳይቆጠር ስብሰባው እንዲደረግና እንዲወሰን የተደረገው? የሶልሻየርና የረዳቶቹ አንድ ጭንቀት ማንቸስተር ዩናይትድ ላለፉት አመታት ትልልቅ ተጫዋቾችን ለማዛወር ያደረገው ጥረት ሲንዛዛ አይተዋል። የፈርናንዴዝ ዝውውር ከወራት በኋላ በጃንዋሪ ተፈጸመ ነው። በጃንዋሪ እንኳን መጨረሻ ቀን መጨረሻ ሳምንት የማጓየርም እንዲሁ ምንጭክ ያለ ድርድር ነበር። አንዳንዶቹን ደግሞ ተደራድረው ሳያስፈርሙ ይቀራሉ። ኤድዋርድ ወርድ በዚህ በኩል በማንቸስተር ዩናይትድ ደጋፊዎች ሲተቹ ቆይተዋል። አጨራረስ አይችሉበትም። መጠየቅ ድርድር መጀመር እንጂ ለማንቸስተር ዩናይትድ ጥቅም በሚሆን መልኩ ድርድሮችን ማጠናቀቅ አይችሉበትም ተብሎ ውድወርድ የዩናይትዱ ዋና ስራ አስፈጻሚ ሲታሙ ቆይቷል። ይሄ መሆን የለበትም ይላል የሶልሻየር ቲም። ሶልሻየርና ስታፍ አይሆንም ቶሎ ይለቅል አስጠንቅቀዋል። ቶሎ እንዲያል ይሄ ነገር ወዲያው ድርድር እንዲጀመር ጊዜ ሳይወስድ አይ ዩሮ 2020 አለ ገና ተጫዋቹን አይተን እንዲህ የሚል ነገር ሁሉ አልቀረበ ነው። እርግጥ ነው የመጀመሪያዎቹ ጨዋታዎች ላይ ሳንቾ ተሰልፎ እንደ ትላንቱ አይነት ብቃቱን ቢያሳይ ጎሎች ቢያስቆጥር ወይም አሲስት ቢያደርግና አይን ውስጥ የበለጠ ቢገባ ኖሮ ዶርትሙንድ ከፍ ያለ ዋጋ ሊጠይቅ ይችል ይሆናል። ግን ድርድሩ ይራዘም ይሆናል እንጂ መፈጸሙ አይቀርም ቅድም በነገርኳችሁ ምክንያቶች።
ሳውዝጌት ደግሞ አላሰለፈው ትላንት ነው ለመጀመሪያ ጊዜ ያቀመሰው አዎ ቋሚ አሰላለፍ ውስጥ ይገባ አይደለም እሱ ምናልባትም እኮ ያው ከልጆቹ ጉዳት ጋር ተያይዞ ይመስላል ተያይዞ ነው አዎ ቡካዮ ሳካ እኮ ስለተጎዳ አዎ እና ይህ ቀደም ብሎ ይወል ጊዜ መውሰድ አልፈልጉም በሰዓታት ውስጥ ይሄንን ውሳኔ ያሳለፉና ቶሎ እንዲያልቅልን ለምን ዩሮ 20 ከተጠናቀቀ በኋላ ሳንቾ ረፍቱን አርፎ ሲመለስ ከማንቸስተር ዩናይትድ ጋር በቀጥታ በቀድሞ ውድድር ዘመን ዝግጅት ላይ እንዲሳተፍ ለማድረግ ነው እንግዲህ ለአዲሱ ውድድር ዘመን ዝግጅት የመጀመሪያ ቀን ከመጀመሪያው ቀን አንስቶ ሳንቾ ከቡርኑ ጋር እንዲሆን ታስቦ በመጨረሻ ውድወርድ ጥሩ ስራ ሰሩ እንደሚለቁ አትርሱ ይበቃኛል ብለዋል በፈቃዳቸው ለቀዋል መረጃዎች እንደሚያሳዩት ግን የውድወርድ መልቀቂያ ቢሆንም ሰዓቱ ተሳትፏቸው ግን ጉልህ ነበር ለዚህ ዝውውር መፈጸም ለምን በእኚህ በቫትስከ የተባሉት የቦሩሲያ ዶርትሙንዱ ዋና ስራ አስፈጻሚ ከውድወርድ ጋር በአውሮፓ የክለቦች ማህበር በኩል ይገናኛሉ የዋትስአፕ እንደው መልእክት ይቀያየራሉ ይባላል ቅርበታቸው ግንኙነታቸው በዚህ ደረጃ ላይ ነው ያለው እና ለድርድር በቀጥታ ነው የተደራደሩት ኤጀንቶችን መላክ አማላጅ መላክ አላስፈልግም ባለፈው አመት እንዲህ አልነበረም አሁን ግን ተመልሰን መተናል ሚስተር ቫትስከ አሁንስ እንዴት ነው አቋሙ ብለው ነው የጠየቁት አስሸጡልንም ወይ እንዴ እንሸጣለን እንደራደራ በራቸውን ከፈቱ ተደራደሩ አጠናቀቁት አሁን በዚህ መሰረት እንግዲህ የሳንቾ ጥቅማ ጥቅም ይፋ አልተደረገም ግን ባለፈው አመት 250 ሺህ ፓውንድ በሳምንት ደሞዝ ይከፈለው ተብሎ በዚህ ስምምነት ላይ ተደርሶ ስለነበረ ከዚህ አነሰ ደሞዝ ያገኛል ተብሎ አይታሰም ጥቅማ ጥቅሙም ሌሎችም ሊኖሩ ይችላሉ ግን በዚህ በኩል በተጫዋቹ ሽያጭ የሚጠቀሙ ሌሎችም አካላት አሉ አንዱ ተጠቃሚ ማንቸስተር ሲቲ ነው ሲቲ ለቦሩሲያ ዶርትሙንድ ሳንቾን በሚሸጥበት ጊዜ ከዶርትሙንድ ጋር የተፈራረሙት አንድ ውል አለ ሳንቾን ከሸጥክ ከዚህ በኋላ ከትርፉ ላይ ይሄን ያህል ፐርሰንት ወደ እኔ ኪስ ይገባል የሚል በዚህ ስምምነት መሰረት 15% ትርፍ የጠየቀው ማንቸስተር ሲቲ አሁን ወደ 9.75 ሚሊዮን ፓውንድ ከዚህ ሽያጭ ወደ ኪሱ ያስገባል ማን ነው የሚከፍለው ነው አሁን ጥያቄ ዩናይትድ ነው ወይስ ዶርትሙንድ ነው ዩናይትድ ነው ወይስ ዶርትሙንድ ነው በድለላ አለ አይደል እንዴት ነው ሻጭ ነው ገዢ ነው የሚከፍለው ሻጭ ነው ገዢ ነው የሚከፍለው እዚህ ጋር ማንቸስተር ዩናይትድ እንዲከፍል ነው ቦሩሲያ ዶርትሙንድ የተስማማው ግን ይሄ ብቻ አይደለም ዩናይትድ የሚከፍለው በ8 ሚሊዮን ፓውንድ የሸጠውን ተጫዋች ከምታገኘው ትርፍ ላይ 15%ን ትከፍለኛለህ በዚህ ንስማማ ብሎ ነው የሰጠው ሲቲ ስለዚህ 15%ን 9.75 ሚሊዮን ፓውንድ ያገኛል ቁጭ ብሎ ግን ሌሎችም ክፍያዎች አሉ አንዳንድ የጀርመን መገናኛ ብዙሃን እንደዘገቡት ከሆነ ማንቸስተር ዩናይትድ ፕሪሚየር ሊጉን ካሸነፈ 5 ሚሊዮን ዩሮ ተጨማሪ ይከፍላል ለቦሩሲያ ዶርትሙንድ የፕሪሚየር ሊግ ሻምፒዮን ከሆነ ከሳንቾ ጋር ቻምፒየንስ ሊግን ካሸነፈ ተጨማሪ 5 ሚሊዮን ዩሮ ይከፍላል ማንቸስተር ዩናይትድ ለቻምፒየንስ ሊግ ካለፈ ሳንቾን ይዞ ለተሳትፎ ካለፈ ደግሞ 1 ሚሊዮን ዩሮ ለቦሩሲያ ዶርትሙንድ ይከፍላል እንደዚህ አይነት እንደ ሁኔታ የሚከፈሉ ክፍያዎች አሉ በጀርመን የሚገኙ ደግሞ አንዳንድ ምንጮች ደግሞ ነው እንደዚህ አይነት አድሶን ስምምነት የለም ይላሉ ግን አሁን ሲቲ የሚያገኘው ክፍያ በማንቸስተር ዩናይትድ የ70 ሚሊዮን 73 ሚሊዮን ዩሮ ክፍያ ውስጥ የሚጠቃለል ነው ተብሏል። ቦሩሲያ ዶርትሙንድ ተጫዋቹን በመሸጡ የሚያገኘው እንጂ የሚከፍለው ነገር የለም። የሚከፍለውን ከፍሎ ወደ 70 ሚሊዮን ዩሮ ወደ ኪሱ ያስገባል ቦሩሲያ ዶርትሙንድ ይሄን ካየውን በአምስት አመት ከቆራረጥከው ከ17 ሚሊዮን ያንሳል በየአመቱም ይከፈላል። ግን 17 ሚሊዮን ውስጥ የሚከፈሉ እነዚህ ክፍያዎች ስላሉ ክፍያውን ሁሉ ሰብስቦ ቦሩሲያ ዶርትሙንዶች ማንቸስተር ዩናይትድ ላይ ነው ያደረጉት እንዳለ የጫኑት። ዩናይትድ ከሚከፍለው ክፍያ ነው ሁሉም የሚከፈለው። ሲቲም ቢቀራመት 15%ን ከዛ ክፍያ ላይ ሌሎችም ቢሆን። በዚህ ምክንያት የሳንቾ ነገር
ወደ መጠናቀቂያው ቀርቧል። አሁን የቀረው መፈራረም ራሱን ማሳየት ብቻ ነው። ተጫዋቹም በማንቸስተር ከተማ ተመልሶ ለመኖር ራሱን አዘጋጅቷል። ለጓደኞቹም መጣው ይያላቸው ነው ይላሉ። ራሱ ራሽፎርድም በጣም ተደስቷል ይላሉ። ከርሱ ጋር እንዲህ አይነት ግንኙነት ስላላቸው በዚህ መሰረት እንግዲህ ሳንቾ ዝውውሩን ያጠናቀቃል። ውድ አድማጮች፣ ሳንቾ ደግሞ በማንቸስተር ዩናይትድ በሜዳ ላይ የሚሰጠው ጥቅም ምን ሊሆን ይችላል የሚለውን በሌላ ፕሮግራም ጊዜ ጠብቀን ደግሞ በሌላ ርዕስ እንመለስበት። ብስራት ስፖርት ብስራት ኤፍኤም 101.1 ከመንሱር አብዱልቀኒ ጋር በመተባበር ብስራት ስፖርት።